ሰላም ለእናንተ የሆነ ጌታ ቤተሰቦች እንዴት ናችሁ? ዓለምን አትምሰሏት ማለት ምን ማለት ነው? ሮሜ 12 ከ1 እስከ 2 ካያችሁት ምናልባት በአማርኛ ስላልሆነ መጽሐፍ ቅዱስ ትምህርት ቤት ስላልገባችሁ በዚህ በእኛ እንጂ ሮሜ መጽሐፍ አይተነዋል እንዳለና አንደኛው ምዕራፍ እስከ 11ኛው ምዕራፍ የሆነላችሁ ጽድቅ ይናገራቸዋል። የሆነላችሁ ክርስትና ይናገራቸዋል። ክርስቶስ ተሰቅሎ ሞቶ የተነሳ ያደረገው ነገር ይናገራቸዋል። አንደኛው ምዕራፍ አህዛብ በሙሉ ኃጢአተኞች መሆናቸው ሲነገር፣ ሁለተኛው ምዕራፍ አይሁድም ኃጢአተኞች ነው ይላል። ሶስተኛው ምዕራፍ ሁላችሁም ኃጢአተኞች ናችሁ የሰው ልጆች ይላል። አራተኛው ምዕራፍ እንዴት እንደሚጸድቁ ያሳያቸዋል። አምስተኛው ምዕራፍ ከጸደቁ በኋላ ያለው በረከት ይነግራቸዋል። ስድስተኛው ምዕራፍ ስጋን እንዴት እንደሚያሸንፉ ሲናገር፣ ሰባተኛው ምዕራፍ ሕግን እንዴት እንደሚያሸንፉ ይናገር፣ ስምንተኛው ምዕራፍ በመንፈስ ቅዱስ እርዳታ እንዴት መመላለስ እንዳለባቸው ይናገራል። ዘጠኛው ምዕራፍ ስለ እስራኤል ይድናል አይድናል ያነሱ ጥያቄ ይመልሳል። አስረኛው ምዕራፍ ሁለት አይነት ጽድቅ ይናገራል። አስራ አንደኛው ምዕራፍ እንደገና እስራኤል መዳን ይቀጥለዋል። ይህ ከቀጠለ በኋላ አስራ ሁለተኛው ምዕራፍ ከአንድ እስከ ሁለት አሁን በሀሳባችሁ መታደስ ተለወጡ ይላል። አያችሁ፣ አስራ አንድ ፓርት ካስተማራቸው በኋላ የጽድቅ ትምህርት፣ የእምነት ትምህርት፣ አሁን አመለካከታችሁ ይቀየር ይላቸዋል። ከዛ ምን ይላቸዋል? ዓለምን አትምሰሏት። ይሄ ክርስቲያን ዓለም መምሰል የሚለው መጽሐፍ ሲናገር ምን ነው የሚለው? ዶን አክት or don't copy the behavior and the customs of this world. የዚች ዓለም ሲስተም ደዌ አነጋገርና አካሄድ ዘይዋ አትከተሉት ነው የሚለው። but be you know wise and different person. አስተዋይና ለየት ያልክ ሰው ሁን ይላል በትክክለኛ ትርጉሙ፣ በተለይ በኤፍሲጂ ሜሴጅ ማለት ነው። ስለዚህ ምን ልጅ ዓለም ያለመምሰል ማለት ምን ማለት ነው ስላችሁ፣ ሁለት ሶስት ትርጉም አለው። ቁጥር 1 ዓለም የምትናገረው ነገር ያለ መናገር፣ 2 ዓለም የምታምነው እምነት ያለ ማመን፣ 3 ዓለም የምትሄድበት መንገድ ያለ መሄድ። ኤፌሶን 4:18 ለነሳቸው አልጠቀመምና ነው የሚለው። ስለዚህ የዓለም አካሄድ ባን ነገር፣ ለምሳሌ አንድ የሚያጨንቅ ነገር አንድ ዓለማዊ ጌታ ያልተቀበለው ሲመጣ ወዲያው ይጨነቃል። ክርስቲያን የሚያጨንቅ ነገር ሲመጣ ወዲያው ከተጨነቀ ምንም ለውጥ የለውም እያለ ነው። አልተለወጣችሁም፣ ገና አልታደሳችሁም። ለዓለም ቻሌንጅ የሚያደርገው በተለያየ ጠቢባና በተለያየ ጠንቋዮችና በተለያየ አዋቂዎች ከሱ በላይ ያሉ መውጫው ሲሰራ ወይም መውጫው ሲፈላልግ፣ አንተ የሆነ ነገር ሲያጋጥምህ ደሴ መንገድ ከተከተልክ አልተለወጥኩም፣ ለውጡ የት ጋ ነው? አትከተለው አለ መንገዱ። የሆነ ችግር የሚመጣብህ ለአንተ መውጫው መንፈሳዊ መንገድ ነው እንጂ ስጋው ድርድር አይደለም። በሀሳባችሁ ተለወጡ። ምንም ግንኙነት የለንም ማለት። ሁለተኛ ቆሮንቶስ 4:16-20 ካያችሁት በእኛና በእነሱ መካከል ምንም አይነት ልዩነት የለም፣ አሁንም ሊመጣም አይችልም። ስለዚህ እኛ አንደኛ ጴጥሮስ 2:9 ይላል እናንተ ዩ አር ሶ ዩኒክ ጀነሬሽን ይላል፣ የተለየ ትውልድ ናችሁ። ከዚህ ካለንበት ዓለም ካለንበት አዘቅት ኃጢያ ሰይጣን የሰፈነበት ዓለም ለየት አለን። ስለዚህ ነው ፊልጵስ 2:9-10 በዓለም ሆናችሁ የእግዚአብሔር ቃል ይዛችሁ እንድታበሩ ጸልይላችኋለሁ ያለ። ስለዚህ ዓለምን የምትከተለው ከተከተልን፣ የምትሄደው ከሄድን፣ የምትናገረው ከተናገርን በውስጣችን ያለ ብርሃን እንዳይወጣ ይከለክለዋል፣ ይይዘዋል። ዛሬ በትምህርታችሁ፣ ዛሬ በአገራችሁ ባለችበት ቦታ ይህን እሱ ስቴሽን ሲያጋጥማችሁ እንደ አንድ አሕዛብ ተራ ሰው ነው እየፈታሁት ያለው ነገሩ፣ ወይ እንደ አንድ አእምሮ ያልታደሰ ሰው መፍታት ይገባችኋል። እናንተ የተባረካችሁ ናችሁ። ማስታወቂያ ከኬብሮን ዓለም አቀፍ ሐዋርያዊ አገልግሎት። ከያንዋሪ 1 2022 ጀምሮ አስፈላጊ የሆኑ አርዕስቶችና አማኞች ያሉባቸውን ጥያቄዎች ለመመለስ እንዲሁም መልእክቶቻቸው የዩቲዩብ ገጻቸው ላይ እንደሚሰራጭ እናስታውቃለን። የዚህም በረከት ተካፋዮች እንድትሆኑ ዩቲዩብ ገጻቸው አፖስትል ህነሽም ኢትዮጵያ በማለት ላይክ፣ ሰብስክራይብ በማድረግ እንዲሁም የሚተላለፉ መልእክት በየጊዜው እንዲደርሱ ደውሉን ይጫኑ። በተጨማሪም በአማርኛ ቋንቋ የምናስተላልፈው ዩቲዩብ ቪዲዮዎችን ለማግኘት አማርኛ የሚለው ምልክት ይጫኑ። እናንተ ተባርካችኋል።